ይህም ራሱ ቅጠላቅጠሉም ገንቢ ምግብ ነው። ይህንን አሰፌ ተካ አመል ልበላከው እዚያ ይመጣላችኋል። 440 ብር ከአሰፌ ተካ ገዝቼ አንድ ኩንታል ስምንቱን በጉያ ብልቼ አርልቤ ቶሎ በሶስት ወር ሽጫለሁኝ ተጠቅሚያለሁ። ተቀበላለሁኝ። ዞብል 010 ቀበሌ ቦረንታ ዳይ ከተማ ውስጥ ነው የምገኘው። የአራት ቀበሌ የ010 የ035 የ09 የ011 በአመልድ ከዳዳ ክብሮች ተመርጠው ለማሳደግ ባደረገው ፕሮግራም እነሱን ፍየልና በግ ዶሮን ያደረጁ የገዙ ሊያደርጉ በየሶስት ወሩ ለገበያ እንዲያቀርቡ በተደረጁ በመሰረት ይሄንን መኖ እኔ ከደሴ ከተለያዩ ዱቄት ፋብሪካዎች ያመጣው እዚህ ማከል ቦታ ላይ እገኝላችኋለሁ። በዋጋም ለማመቻቸት ስንንም ደግሞ ይሄኛውንም ደግሞ ፉሽካውን ማቀርበንላችኋል እንዲመቻቸው። ኪሎሜው እንደምታዩት በአቅማቸው እንዲገዙ እስከ 2 ኪሎ እስከ 1 ኪሎ እስከ ዝቅተኛ ግራም ድረስ ሚዛኑ ነው እንደዚህ አቀርበንላችኋል። እንደንቀፍና ንፍራይ ነገር አርጌ ይሄን አህያ ምናምን የሚመገቡ እንጂ እንደ ቁም ነገር ያለው መስሎ አይታኝም። እስከዛሬ አሁን ነው በጉቱ በቃ በደንብ ለውጥ ማሳይቷን አመጣቸው። አሁን እስሙ ሰነ 8 ቀን አልሞላቸውም ሌሎችን ስቀይር አሁን ይሄን ነው ድሮውን የኔ አህያ ከረሙት ይሄን ያህል አልሆንም ማለት ነው። እና ይሄ ጥራት እንዳለው እየተመለከቱ ነው።
ይሄው አሁን ሳመጣቸው ከሱ ነበሩ። አሁን ላንድ ጊዜ ለውጥ አመጡ ተመልከታችሁ። ሄይ ይሄው ለሚቀጥለው አሁን ያንተ እንዲህ አለ። አሁን ደምና እንዲህ አለ ሁኔታ ይሄ ነገር አስመንቀናችሁ በስምንት ቀን አሁን ይሄ ለውጥ ያመጡት። አሁን እኔም ይሄ እንዳንተ እንዳየሁትኝ ፈነገው ጀምሬ አንተን ፋና ተከትዬ እኔም በኢየሱስ ሱሩ አልቤ መቀየር ይችላልሁኝ። በጣም ያሳየህን ትምህርት ጥሩ ነው። ገንዘብ ሰጠ እውቀት የሰጠ ነው የሚበልጠው። እሺ በጎችን ግን መጎስ ወይንም ታሳድራቸው? እኔ እንደውማ ዳሪያቸውም ማዋቸውም ያን ነው። አዎ ወደ ዱር ሲንቀሳቀሳሉ አላበተቀረ ያጣጣ ሲጠረቃን እንጂ እዚያው ነው ማደሪያም ማያም እና በስራት አልተያዙም ማለት ነው። እኔ በሃይነህ ነው። አዎ አሁን እንግዲህ ይኸውልህ እኔን አያያዝ ተመልከት። እኔ አያያዝ በጥሪያት ነው፣ በየሳምንቱ ታጥበው ነው፣ መኝታቸው ተጠርጎ የቀኑ የብቻው ይኸውልህ የቀኑ ይሄ ነው። ሽቦ በል መገና ሽቦ የና ናገሩ ምራያ የና ዱላ መቁረጥ ያውቃል። የሌሊቱ ደግሞ ይሄን ነው። ሽቦ የና ሽቦ በል መገና ሽቦ የና ናገሩ ምራያ የና ዱላ መቁረጥ ያውቃል። ቀደም አድርገህ ከፍቼ ከዚህ ይዘጋለሁ። ተጠርጋ ተበጃጅታ ንፋስ መጥቷት ታድራለች። በጥሩ ሁኔታ ገብተው ይተኛል። ውራቸውን ዘርግተው ቶሎ ብሎ ውፍረት ያመጣሉ። የተቀረ ከዚያው ተጨፋፍቀው ተኝተው ዘር ዘር ብሎ ካልተኙም የራሳቸው ራሳቸውም የማይስማማ ነገር ነው። እሱ በሱ ማይስማሙም አንዱ አንዱ ሲረግጠው ጥሩ ውጤት ማይሰጡም እና ለሚቀጥለው ግን ማደሪያቸውን ለብቻ መዋያቸውን ለብቻ ታደርጋለህ። ማደሪያ መዋያህ ነው፣ ማደሪያህ ነው። ሽቦ በል መገና ሽቦ የና ናገሩ ምራያ ሽቦ የና ዱላ መቁረጥ ያውቃል። ሽቦ የና ካልተለበለበ ሽቦ የና መቼ ይታረቃል። ሽቦ የና ናገራችሁ ቆቦ ጠጫቸውን ይሄ ነው። ጥሩ አድርጌ አጥቤ አጥልቼ ንጹህ ውሃ ባህያን ጥቼ ወዲያው ወዲህ አይሉም። ሀይኸው ጠጥተው ሀይኸው ተኝተው በጓሮ ቤቹ ተንቀሳቅሰው ነው ተመልሰው ሀይ የሚተኙት እንጂ ወደ ዱርም አይወጡም። እና በጥዳት ነው ሁሉም ነገር፣ በጥዳት ነው ሁሉም ነገር፣ በጥዳት ነው መጠጫቸውን፣ በጥዳት ነው ማደሪያቸውን፣ በጥዳት ነው ይሄ ሁሉም ነገር እየነገርኩ ነው። የውሃም ደግሞ እንደሄድ እና ባገኛ ጠው አይጠጡትም፣ እጣቤም አይጠጡም። ሽቦ በል መገና ሽቦ የና ሽቦ በል መገና። እኔ እስካሁን ድረስ በጣም እየተጎዳሁ ነው። አሁን አንተ ያገኘሁትኝ ውሃ በቤት የሚያመጣላቸው የለም። ተገዙ ሁለት ወር በላይ አካባቢ ሆኗቸዋል። እንዳንተ እንደዚህ ለውጥ አላሳዩም። ደማቸው ጠጉራቸው አልጠራም። በአግባቡ በሕክምና አልተከታተልኋቸውም። ውሃም ጠዋትና ማታ ሳይሆን በሁለት ቀንና በሶስት ቀን በዱር ሂደው ነው እንጂ ጠጥቶ ወንዝ ላይ በቤት አንጥቼ እንዲህ አድርጌ አላጠጣም። ስለዚህ እንዲህ የተሟላ ሁለመናውንም የተሟላ ነገር በዚህ አላቀረብሁም እስካሁን። እኔ በጣም በመሆኝቴና በጣም ይሄን ትምህርት ባለማግኘት እየነደደኝ ነው። አሁን ያንተ በጣም ለውጥ ማግኘቱም ትክክል ነው፣ ስራህ ነው። እኔ እንዲህ አድርጌ አልያዝኳቸውም። የኔ ያንተ ለውጥ ያሳዩበት ሁኔታ ስራህም ለውጥ ስላሳየ ሁሉን ነገር የተከማቸ ነገር ስለቀረበ እንኳን ማደሪያ እና የሙያ የብቻ ላረገላቸዋለም እና ሀያው እንደውም ሴቶቹ በል ሲሉ ሲጠርጉታን በል ሳይሁ ደግሞ አይጠርጉትም። በዚያው ባዛባው ላይ እንደገና ውሃም ደግሞ ሄደው ነው እንጂ እንዲህ አድርጌ የውሃውም የሁለመናው የመኝታውም የቀኑም የለቱም እንዲህ አድርጌ ለይቼ አላረኩም። ይህም ባለማድረጌ በጣም እየቆጨና እየነደደኝ ነው። ያንተ ግን ትክክለኛ እኔም ሀይ ትምህርት ወስጄ ቀጣይ እኔም እንዲህ አድርጌ እንዳንተ ለወጣልህ የሚል አመለካከትና አሳብ አለኝ። እኔ አሁን ይኸውልህ እኔም እንዳንተው ነበርኩኝ። አሁን አመልድ በትክክል አሰለጠነኝ አስተማረኝ። እሱ ባሰለጠኝ መሰረት አሁን ጥዳትንም ትጥበትንም ማብራትንም ሁሉን ነገር ያስተካከልኩት ያው አመልድ ባስተማረኝና አመልድ ተከታትሎ
ይሄ አይነት ስራ ነው ብሎ እስተ ቤት መጥቶ ባስተማሩና በዚህ አይነት ነው ጥቅምና ውጤት ያገኘሁትኝ። እና አሁን ደግሞ አንተ ደግሞ ትምህርት ደግሞ ይሄንን ካገኘህ ደግሞ ይሄንኑ ተምረነ ሁላችንን ማስተምረነ ወደ ቁም ነገሩና ወደ ጥቅም እንድትገባ ያው እንግዲህ ባይንህም ያየው ነው እኔም እየነገርኩ ተማርኸኝ ቆስ ሁለመናውን አቅርቦትን ለህ ለነገርህን ግን በጣም አመሰግናለሁ። እኔም አንተ ጎን ሁኜ አንተን ካሰለጠኑ አመራሮች ጋርም እየተጋጋሁኝ አንተ የምትይዘውንና አንተ የምትቃናበትን ካንተ ማማራሮች ጋራ የተማርሁ ጋራ በዚያው ተጠግቼ እኔም እንደዚህ ለውጥ አገኛለሁ ስል እና ይሄን ባስተማርኸኝና ይሄን ትምህርት ዕውቀት በሰጠኸኝ ገንዘብ ምንም አይደለም ይወርቃን ዕውቀት ግን ለዘላለም እኔ ጋር የሚቀር ስለሆነ ይሄን ስለሰጠኸኝ አመሰግናለሁ። ናሽቦ በልመገና ወየና ናገሩ ምራያ ወየና ዱላ መቁረጥ ያውቃል ወየና ካል ተለበለበ ወየና መቼ ይታረቃል ወየና ናገራችን ቆቦ ወየና ወንዛችን ጎሊና ወየና ጀግና መፈተኛ ወየና ናር